የመንግስታቱ ድርጅት ለኢትዮጵያ ሰብዓዊ ድጋፍ ተጨማሪ 40 ሚሊዮን ዶላር መመደቡን ተናግሯል። የድርጅቱ የሰብዓዊ ድጋፍ ዜና ምንጭ ሪሊፍ ዌብ እንደሚለው ከተመደበው ገንዘብ ውስጥ 25 ሚሊዮኑ ከድርጅቱ ያደጋ ጊዜ መጠባበቂያ ፈንድ የተመደበ ሲሆን ተጨማሪው 15 ሚሊዮን ደግሞ ከድርጅቱ የኢትዮጵያ የሰብዓዊ ድጋፍ ፈንድ የሚገኝ ነው። እንዲሁም በቅርቡ ኢትዮጵያን የጎበኙት የሰብዓዊ ድጋፍ ተቋም ኃላፊ ማርቲን ግሪፊትስ እንዳሉት ገንዘቡ በሰሜናዊ ኢትዮጵያ በግጭት ለተጎዱ ወገኖችና ለደቡባዊ ኢትዮጵያ ድርቅ ተጎጂዎች የሚውል ሲሆን በመላው ሀገሪቱ ያለው የርዳታ ፍላጎት እየጨመረ ነው ሲሉ ተናግረዋል። አሁን የተመደበው የገንዘብ ርዳታ ለጋሽ ተቋማት በትግራይ፣ አማራና አፋር ክልሎች ለሚገኙ ተረጂዎች ድጋፍ እንዲያደርጉ የሚያስችላቸው ሲሆን በኦሮሚያና ሶማሌ ክልል ለሚገኙ የድርቅ ተጎጂዎችም የርዳታ አቅርቦት ላይ ይውላል ተብሏል። ተቋሙ በያዝነው የፈረንጆች አመት ከመጠባበቂያ ፈንዱ ላይ ለኢትዮጵያ የለገሰው አጠቃላይ ገንዘብ 65 ሚሊዮን ዶላር ሲደርስ ይህንን ያህል ከፍተኛ ድጋፍ በማግኘትም ኢትዮጵያ ሁለተኛው ሀገር ሆናለች ብሏል። እንዲህም ሆኖ የመንግስታቱ ድርጅት በኢትዮጵያ ለርዳታ የሚያውለው የ1.3 ቢሊዮን ዶላር የበጀት እጥረት አለብኝ ይላል። በእስራኤል የሚገኙ ትውልደ ኢትዮጵያውያን ከእስራኤል መንግስት ማረጋጋጫ እየጠበቁ የሚገኙና በኢትዮጵያ የሚኖሩ ቤተ እስራኤላውያን በአፋጣኝ ወደ እስራኤል እንዲገቡ እንዲደረግ በሰላማዊ ሰልፍ መጠየቃቸው ተሰምቷል። በእስራኤል ጠቅላይ ሚኒስትር ደጃፍ በተደረገው ሰልፍ ላይ በመቶዎች የሚቆጠሩ ትውልደ ኢትዮጵያውያን የተሳተፉ ሲሆን ከነዚህም ውስጥ ትውልደ ኢትዮጵያዊቷ ሚኒስትር ኒና ታማኖ ሻታ ይገኙበታል። ከባህር ማዶ ወደ እስራኤል የሚገቡ ቤተ እስራኤላውያን ዜጎችን ወደ ማህበረሰቡ የማዋሃድ ስራ የሚሰራውን ሚኒስቴር መስሪያ ቤት የሚመሩት ኒና ታማኖ በአማርኛ ለሰላማዊ ሰልፈኞቹ ባስተላለፉት መልእክት እስራኤል ይህን ኢፍትሃዊነት እስከምታርም ከጥረታቸው ወደኋላ እንደማይሉ ተናግረዋል። በሰሜን ኢትዮጵያ ካለው ሁኔታ አንጻር ቤተ እስራኤላውያኑን በአፋጣኝ ማምጣት አስፈላጊ ነው ሲሉ የጠየቁት ሰላማዊ ሰልፈኞቹ በእስራኤል መንግስት በኩል 5000 ቤተ እስራኤላውያንን የማጓጓዝ ስራ ተጀምሮ እንደነበር አስታውሰዋል። ይሁንና የእስራኤል የሀገር ውስጥ ሚኒስቴር በቅርቡ ከገቡት መካከል በርካታ ቤተ እስራኤላዊ ያልሆኑ ኢትዮጵያውያን መኖራቸው ናቸውና በኢትዮጵያ የሚገኙትም ያን ያህል አስጊ ሁኔታ ውስጥ አለመሆናቸውን ጠቅሶ በማጓጓዝ ስራው ላይ ክፍተት መኖሩን አመልክቷል። አሁን የምንነግራችሁ መረጃ ደግሞ የዓለምን ህዝብ በከፍተኛ ሁኔታ ያስጨነቀ ስላለው የኮቪድ-19 ክትባት ነው። ይህም በአገራችን ስለታቀደው ዘመቻ ይሆናል። እድሜያቸው 12 ዓመትና ከዚያ በላይ ለሆኑ የህብረተሰብ ክፍሎች የኮቪድ-19 ክትባት ከዛሬ ጀምሮ ለተከታታይ 10 ቀናት በዘመቻ መልክ እንደሚሰጥ የአዲስ አበባ ከተማ ጤና ቢሮ ዛሬ ረፋዱ ላይ አስታውቋል። ከዛሬ ህዳር 6 እስከ ህዳር 15 ቀን 2014 ዓ.ም በሚካሄደው ሀገር አቀፍ የኮቪድ-19 ክትባት ዘመቻ እድሜያቸው ከ12 ዓመት በላይ የሆኑ ታዳጊዎች በአቅራቢያቸው ወደሚገኝ ጤና ጣቢያ በመሄድ ክትባቱን መውሰድ እንደሚችሉ የቢሮ ኃላፊው ዶክተር ዮሐንስ ጫላ አስታውቀዋል። ከጤና ጣቢያዎች በተጨማሪም የክትባቱን ተደራሽነት ለማስፋት በትላልቅ የገበያ ቦታዎች፣ ሞሎች፣ በባንኮች፣ በትራንስፖርት መናኸሪያዎች፣ በኢንዱስትሪ ፓርክ እና በሌሎች በተመረጡ ቦታዎች ክትባቱ እንደሚሰጥም ሰምተናል። እንዲሁም ከዚህ ቀደም ወደ ሀገር ከገቡት የአስትራዜኒካ፣ ሲኖፋርም፣ ጆንሰን ኤን ጆንሰን ክትባቶች በተጨማሪ የፋይዘር ክትባት ለመጀመሪያ ጊዜ ወደ ሀገር መግባቱን የገለጹት ኃላፊው እድሜያቸው ከ12 እስከ 18 ዓመት የእድሜ ክልል ውስጥ የሚገኙ ታዳጊዎች የሚወስዱት ይህንኑ የፋይዘር ክትባት መሆኑን ገልጸዋል። በአዲስ አበባ እስካሁን ከግማሽ ሚሊየን በላይ ለሚሆኑ ነዋሪዎች የኮቪድ-19 ክትባት እየተሰጠ ሲሆን ለ10 ቀናት በሚካሄደው የክትባት ዘመቻ ከ1 ሚሊየን በላይ የሚሆኑ የከተማዋ ነዋሪዎችን ለመከተብ መታቀዱ ተገልጿል። ዜናው የሪፖርተራችን ትዕግስት ብርሃኔ ነው።